በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አጋዥ ረዳት አድርገን የሰኔ ሁለት የሚከበሩ ዓመታዊ በዓል የአባታችን የአቡነ ቀውስጦስ እና የመጥምቀ መለኮት የቅዱስ ዮሐንስ ገድል ማንበብ እንጀምራለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ንስሐ ወሰላም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ ሁለት ቀን የመጥምቀ መለኮት የቅዱስ ዮሐንስ ሥጋ የነቢዩ የቅዱስ ኤልያስ ደቀ መዝሙር ከሆነው ከነቢዩ ቅዱስ ኤልሳዕ ሥጋ ጋር በአንድነት ተገኘ። ዳግመኛም በዚህች ዕለት አርሲ ፈንታሌ ተራራ ላይ ሰሪቲ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 470,300 አጋንንትን በጸሎታቸው ሰዓት ከሰማይ አውረዳ ያቃጠሏቸው የማህግሉ አቡነ ቀውስጦስ መታሰቢያ በዓላቸው ነው። ይኸውም ቅዱስ አቡነ ተክለ ሃይማኖት ከሾሟቸው ከ12ቱ ንብረ እድ ውስጥ አንዱ ሲሆኑ ደብረ ሊባኖስንም በሚያጥኑበት ወር በመጋቢት ወር ነበር። ህዝቡ አጥብቆ የሚወዳቸውና የሚያከብራቸው አባት ናቸው። ግብፃዊው አቡነ ያዕቆብ ከግብፅ ወደ ኢትዮጵያ መጥተው የደብረ ሊባኖስን እጨጌ አቡነ ፊልጶስን አስጠርተው ለስብከት ወንጌል መስፋፋት ኢትዮጵያ በአንድ ጳጳስ መወሰን የለባትም፣ ስለዚህ 12 አበው መርጠን ክርስትና ይስፋፋ ብለው ባቀረቡት ሀሳብ መሰረት አቡነ ፊልጶስ ዘደብረ ሊባኖስ ኤጲስቆጶስ፣ አቡነ አናሪዮስ ዘሞረት፣ አቡነ ማትያስ ዘፈጠጋር፣ አቡነ ሳሙኤል ዘወገግ፣ አቡነ አኖሪዮስ ዘወረብ፣ አቡነ ታዲዮስ ዘጽላልሽ፣ አቡነ ገብረ ክርስቶስ ዘግድም፣ አቡነ መርቆሬዎስ ዘመርሃ ቤቴ፣ አቡነ አድሃኒ ዘዳሞት፣ አቡነ ቀውስጦስ ዘመሃግል፣ አቡነ ዮስያስ ዘወጅ፣ አቡነ ዮሴፍ ዘእናሪያ መርጠው ሀገረ ስብከት ተሰጥቷቸው ለሐዋርያዊ ተልእኮ ተሰማሩ። 12ቱን ንብረ እድ ለስብከተ ወንጌል በመላው አገሪቱ ሲሰማሩ ጻድቁ አቡነ ቀውስጦስ አርሲ ፈንታሌ ተራራ ላይ ሰሪቲ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 470,300 አጋንንትን በጸሎታቸው እሳት ከሰማይ አውርደው ተራራውን ደምስሰው አጋንንቱን ያቃጠሉ ታላቅ አባት ናቸው። የታናሽ ወንድማቸው የአጼ ይኩኖ አምላክ ልጅ አጼ አምደ ጽዮን በክፉዎች ምክር የአባቱን ዕቁባት በማግባቱ አቡነ ቀውስጦስ እንደ መጥምቀ ዮሐንስ ሄደው ንጉሱን ስለከሰሱት በግዞት ወስዶ ጎናቸው በጦር ወግቶ ገድሏቸዋል። ጻድቁ ልደታቸውም ሆነ እረፍታቸው ከእመቤታችን ልደትና እረፍት ጋር የተባበረላቸው ናቸው። በዛሬዋ ዕለት ደግሞ መታሰቢያ በዓላቸው ነው። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። የአቡነ ቀውስጦስ ገድላቸው ላይ ያለው የሐሙሱን ማንበብ እንጀምራለን። ከዚህ በኋላ አቡነ ቀውስጦስ ሰባት አባ ተክለ ሃይማኖቱም 7 ዓመት ከ7 ወር ሲሆናቸው አባ ሕይወተ ብነ በጽዮን በሰላም አረፈ። ከእርጅናውም ታድሶ 7 ዓመት ያህል አቡነ ቀውስጦስንና የነቢያትና የሐዋርያትን መጽሐፍን አስተማረው። እርሱም ቀውስጦስ ከአባታችን ከተክለ ሃይማኖት ጋር ከመጽሐፍቱ ሁሉ ቃል ያስተማረውን ሁሉ እያንዳንዱን በአንዲት ቀን በአንዲትም ጊዜ ያጠና ነበር። መምህሩ ሕይወተ ብነ በጽዮን ካረፈ በኋላ በተወለደ በ9 ዓመቱ የመጽሐፍቱን ሁሉ ምስጢር ትርጓሚያቸውንም ማስተማር ጀመረ። የሚያዩት የሀገሩ ሰዎችና ካህናቱም ትምህርት አሰጣጡን ያደንቁ ጀመር። ሌሎችም ሰዎች ሊማሩ የትምህርት አሰጣጡን ሊያዩ ወደ እርሱ መጡ። የብጽዕት እናቱ በኤልሳቤጥ ማህፀን ሳለ እንደተመረጠ እንደ ዮሐንስ በተመረጠችና በከበረች እናቱ ማህፀን ከአምላኩ ከእግዚአብሔር ዘንድ ሀብተ መንፈስ ቅዱስን ተቀብሎ በ9 ዓመቱ የወንጌልንና የኦሪትን መጽሐፍት ሁሉ ትምህርት የመጽሐፍት ሊቃውንትን ትርጓሜ ጠንቅቆ አውቋልና። ብላቴናው አባታችን ቀውስጦስ በተወለደ በ7 ዓመት ከ7 ወር አባታችን ተክለ ሃይማኖት 8 ዓመት ሲሆነው አባቱ ጸጋ ዛብ የዲቁና ሹመት ይቀበል ዘንድ የመንፈስ ቅዱስን ጸጋ ወደ ተሞላ ወደ ጳጳሱ አባ ጌርሎስ ይዞት ሄደ። አባ ቀውስጦስም ግን ጳጳሱ ወዳለበት ለመሄድ መንገዱን የፀሐዩን ግለትና የሌሊቱን ብርድ አይችለውም ብሎ ይህን ሳያማክረው በሕይወተ ብነ በጽዮን ቤት ዝም ትቶት ሄደ። የነገስታት ዘር የሆነው የእምነጽዮን የመኳንንት ሁሉ አለቃ የሆነ የገላውዲዮስም ልጅ አካሉ ከአደይ አበባ ቅጠል ይልቅ የለሰለሰ ነበርና
በዚህ ምክንያት ጸጋ ዘአብ አንዳች ሳያሰማ ቀውስጦስም ወደ ጳጳሱ የመሄዱን ወሬ ሳይሰማ ትቶት በሌሊት ሄደ። አባታችን ጸጋ ዘአብ ንዑድ ክቡር ከሆነ ከልጁ ከአባታችን ከተክለ ሃይማኖት ጋር ጳጳሱ አባ ጌርሎስ ወዳለበት በደረሰ ጊዜ ጳጳሱ አባ ጸጋ ዘአብን በባሕርይ አምላክ በእግዚአብሔር ዘንድ ከከበረው ልጅ ከፍስሐ ጽዮን ለይተኸው ወደ እኔ ስትመጣ በፍጥረታት ሁሉ አስገኝ በቅድስት ሥላሴ ዘንድ የተመረጠውን ቀውስጦስን ወዴት ተውከው? አለው። አባ ጸጋ ዘአብ ከከበረው ጳጳስ ከአባ ጌርሎስ አንደበት ይህን ነገር በሰማ ጊዜ ደነገጠ፣ ፍርሃትም አደረበት፣ እጅግም አደነቀ። በትህትናም ቃል ክቡር አባት ሆይ የብላቴናው የቀውስጦስ ስም የልጄንም የፍስሐ ጽዮንን ስም ማን ነገረህ? ከዛሬዋ ቀን በፊት እኔ ሳልነግርህ የእነዚህን ብላቴኖች ዜና ከሌሎች ሰዎች አንደበት ሰምተሃልን? ብሎ መለሰለት። ጳጳሱ አባ ጌርሎስም መልሶ ከሌሎች ሰዎች አንደበት አልሰማሁም፣ የእግዚአብሔር መልአክ በዚች ሌሊት ታናሹን በእግዚአብሔር ዘንድ ግን ፈጽሞ የከበረውን ብላቴና ቀውስጦስን ትተህ ከዚህ በመንፈስ ቅዱስ ከተመረጠ ልጅህ ከፍስሐ ጽዮን ጋር ወደ እኔ መምጣትህን ነገረኝ አለው። በዚህም ወቅት አባ ቀውስጦስ ጸጋ ዘአብና ልጁ ፍስሐ ጽዮን ወደ ጳጳሱ የመሄዳቸውን ነገር በሰማ ጊዜ በጣም አዘነ። ከዝምም ተነስቶ እግዚአ ሐረያ ወዳለችበት ወደ ጽላልሽ ሄደ። አላትም፣ ጌታዬ ባልሽ ወደ ጳጳሱ ሲሄድ ስለምን ተወኝ? ከእርሱና ከአንቺ በቀር ሌላ አባትና እናት የማላውቅ እኔ ለእርሱ በመንፈስ ቅዱስ እንደ ልጁ እንደ ፍስሐ ጽዮን ልጁ አይደለሁምን? ወንድሜ ከሆነው ከልጅሽ እንደለየኝ ይህን መገፋቴን ተመልከቺ። እግዚአ ሐረያ ይህን የአባ ቀውስጦስን ንግግር ሰምታ እጅግ አዘነች። እንዲህም አለችው፣ ልጄ ስለዚህ ነገር አትዘን። እኔ እህት ስንቅህን በሶስት አህያ ጭኜ ከሁለቱ አገልጋዮች ጋር ወደ ጳጳሱ ልካሃለሁ። ለአንተም የምትሄድበት ሰጋር በቅሎ ጭንልሃለሁ። ጓደኞች የሆኑ ሌሎች የካህናት ልጆች እንደሚሄዱ ሰምቻለሁ። ከእነርሱ ጋር ትሄዳለህ። ልጄ አታልቅስ። በቅዱስ ፍቃዱ ከእናትህ ማኅፀን የመረጠ እግዚአብሔር ያውቅልሃል። ዛሬም እያለቀስክ ስትመጣ በመንገድ ደክመሃልና አረፍ በል፣ እህልም ብላ። እርሱ ግን ከአምላኬ ከእግዚአብሔር ፍርድ እስክሰማ ድረስ ከቤትሽ ምንም ምግብ አልበላ። ይህንንም መጋፈቴን እንድታይልኝ ለእመቤቴ ማርያም ስዕል እነግራታለሁ ብሎ መለሰላት። ይህንንም ተናግሮ በፍጥነት ከፊቷ ሸሸ። በዚህ ነገር ሰክሯልና ሰው እንደማያውቅ አይምሮን እንደሳተ ሰው ልቡ የሚሆነውን አያውቅም ነበር። እግዚአ ሐረያም ከተቀመጠችበት ተነስታ አገልጋዮቿን፣ ፈረሶቿንና በቅሏን ስንቃቸውንም በአህያ ጭናችሁ ተከተሉኝ አለቻቸው። እኔም ልጄ ወደ ጳጳሱ ሲሄድ ከእርሱ ተለይቶ በመቅረቱ ልቡ በሐዘን እሳት ስለተቃጠለ ወደ ገደል እንዳይገባ እከተለዋለሁ አለቻቸው። ይህንም ብላ በሰጋር በቅሎ ላይ ተቀምጣ ከኋላው ተከተለችው። እሱም ከፊት ከፊቷ እየሮጠ በአንዲት ሰዓት ጊዜ ውስጥ በዝም አካባቢ ወዳለው የአራቱ እንስሳ ቤተክርስቲያን ፈጥኖ ደረሰ። አምላክን በወለደች በእመቤታችን ማርያም ስዕል ፊት ቆሞ እንዲህ ብሎ ይጸልይ ጀመር። በሁለት ወገን ድንግል የሆንሽ አምላክ እናት እመቤቴ ማርያም ሆይ ከወንድሜ ከፍስሐ ጽዮን ጋር በአንዲት ቀን አብሬ ዲቁና እንድቀበል ያለ በቅሎና ያለ ስንቅ ብቻዬን ጳጳስ ወዳለበት ካላደረሽኝማ በእውነት ያው የእግዚአብሔር ልጅ ለፍጥረት ሁሉ ቤዛ ሊሆን ከአንቺም ስጋን ተዋህዶ አልተወለደማ። እርሱንም ሳልሞት ወደ እርሱ እስኪደርስ ድረስ በመንገድ ዝሎ እንዲጠብቀኝ ካላዘገየሹ በቅዱስ ስሙ ምላል ይህ አምላክ የመድኃኒዓለም እናት ብዬ አልጠራሽም። ይህንም ብሎ ከቤተ ክርስቲያን ወጣ። እግዚአ ሐረያ አስቀድማ ያዘዘቻቸውን አገልጋዮቿ አብረውት የሄዱ ዘንድ እስኪመጡላት ድረስ ይዛ ልታቆየው ከቤተ ክርስቲያን በስተ ውጭ ስትጠብቀው አያት። አይቷትም ወደ መንደር ሸሸ። እሷም ድምጿን አሰምታ ጮኸች። የቤተ ክርስቲያኑትም ካህናት አብራቸው ጳጳሱ ወዳለበት ይሄድ ዘንድ አገልጋዮቼ እስኪመጡ ድረስ እባካችሁ ተነሱና ልጄ ቀውስጦስን ያዙልኝ አለቻቸው። ሁለት ጎልማሳ ቀሳውስት ንግግሯን እንደሰሙ ሊይዙት ተከተሉት። ነገር ግን ወደ እርሱ ሳይቀርቡ የእግዚአብሔር መልአክ ከሰማይ ወረደ፣ ወደ ላይም ነጥቆ ወደ አየር ወጣ። እግዚአ ሐረያም አይታ ቀሳውስቱን ጌቶች ኑ ተመለሱ፣ እንግዲያውስ ብላቴናውን አታገኙትም፣ የሆነውን አምላካችን ያደረገውንም አናውቅም፣ መልአክ ወደ ሰማይ ነጥቆታልና አለቻቸው። ይህንንም ብላ አብረዋት ከነበሩት ሁለት ካህናት ጋር ነገሩን እያደነቀች ወደ ቀዬዋ ተመለሰች። ይህም ነገር በሸዋ ምድር ሁሉ አባቱ እስካለበት ድረስ ደብሮ ድረስ ተሰማ። ወደ እግዚአብሔርም መጥተው ጠየቋት፣ እርሷም ነገረቻቸው። ያን ጊዜም የጽላልጅ ሰዎች እግዚአብሔር የቀውስጦስ አባት ስለመጣ እርሱን ለመቀበል እንደናስተዛዝነውም ነይ ከአንቺ ጋር ወደ አደባባይ እንውጣ
ይህ ቦታ ጠባብ ነው፣ ከአባትና ከእናቱ ጋር ለለቅሶ የመጡትን ብዙ ሰዎች አይችልምና አሏት። ይህንንም ተነጋግረው ከጽላልሽ ወደዛ ሜዳ ሄዱ። አባትና እናቱ በዚያች የዛ ሜዳ ላይ ጠበቋቸው። የጽላልሽ ሰዎች የደብሮን ሰዎች ሳለቅሱ ባዩቸው ጊዜ እርስ በርሳቸው የደብሮ ሰዎች በገዢያቸው ልጅ መጥፋት ስለምን አያለቅሱም ተባባሉ። እንዲህ እየተባባሉ እነርሱ ወዳሉበት ደረሱ። እግዚአብሔር ግን እያለቀሰች ወደ እነርሱ ቀረበች። ገላውዴዎስ ስታለቅስ ባያት ጊዜ በእውነት ልጃችን ጠፍቷልን አላት። እርሷም አሁን ጌታ፣ ዳሩ ግን በሕይወት ቢኖርም ሞቶም ቢሆን እግዚአብሔር ያውቃል። ክንፎቹ ነጫጭ የሆኑ እጆቹና እግሮቹም እንደ ሰው የሆነ ወገቡም ለዓይን በሚያንጸባርቅ ዝናር የታጠቀ ታላቅ ነጭ ንስር ከፊቴ ነጥቆ ወደ ሰማይ ወጥቷልና አለችው። በዚህን ጊዜ ወላጅ እናቱ እምነጽዮንን እንደ እርግብ ልብሽ ገር የሆነ እህቴ ወይ በእውነት የምታለቅሺው ስለዚህ ነገር ነውን? ቀድሞ ይህ ብላቴና በተወለደ ጊዜ ከአምላክ ዘንድ የሆነውን ረሳሽውን? ዛሬም ቢሆን በማህፀኔ ሳለ የመረጠው እግዚአብሔር በፈቃዱ እንዳደረገው ያደርገዋል እንጂ ለጥፋት አይተውም። እኔም ዛሬ ወደ አንቺ የመጣሁት እውነት ሞቷልን ብዬ ልጠይቅ ነበር። አሁን ግን ጥሩ ሆነ። ነይ ለአዳር ወደ ቤታሽ እንሂድ። ነገም በሰላም በደስታ ወደ ሀገራችን እንመለሳለን አለቻት። በማግስቱም እናቱ ከአባቱ ጋር ወደ ሀገሯ ተመለሰች። አባ ቀውስጦስን ወደ ላይ ወደ አየር ያወጣው የእግዚአብሔር መልአክም በዚያስ ቀን በዘጠኝ ሰዓት ጳጳሱ አባ ጌርሎስ ወዳለበት አደረሰው። ጳጳሱ አባ ጌርሎስ ከብዙ ካህናትና የመንበር ጵጵስናው ከተማ ሊቃውንት ጋር በጉባኤ መካከል ሆኖ ሳለ ብላቴናው አስቀድመን ስለነገርናችሁ በአባ ቀውስጦስ መወለድ ጊዜ ከእግዚአብሔር ዘንድ ስለተገለጠው ድንቅ ከአባታችን ከጸጋ ዘአብ ጋር እየተነጋገረ ሳለ የእግዚአብሔር መልአክ ጳጳሱ ባለበት ጉባኤ መካከል ትቶት ወደ ሰማይ አረገ። ጳጳሱ አባ ጌርሎስም ይህንን ድንቅ አይቶ ፈራ። አባ ቀውስጦስን በጉባኤው መካከል ወደ ሰማይ ወርዷልና በፊቱ ከአየር ያወረደው የእግዚአብሔር መልአክ ክንፎቹን ሲያማታ በክረምት ጊዜ እንደሚሰማ የነጎድጓድ ድምፅ ሰምቷልና። ከዚህ በኋላ አባ ጌርሎስ አባ ቀውስጦስን ከነገስታት ልጆቹ አንዱን የምትመስል ደስ የምታይ የምታሰኝ ብላቴና ሆይ ከወዴት መጣህልኝ? እንደምንስ ከአየር ወረድክ? በዚህ ጉባኤ መካከል ቆምክ? ሀገር ወዴት ነው? ስምህስ ማን ነው? በአካልህ እንደኛ ያለ ሰው ስትሆን ወደ አየር ያወጣ በመካከላችንም አውርዶ ወደ ሰማይ ያደረገው ማን ነው? እስኪ ተፈጥሮህን አስረዳኝ። ፍጥረትህም ከሰው ልጆች ነውን ወይስ ከአምላካችን ከእግዚአብሔር መላእክት ወገና ብሎ ጠየቀው። ከዚህ በኋላ አባ ቀውስጦስ በድንጋጤ ቃል በፍርሃትም እንዲህ ብሎ ለአባ ጌርሎስ መለሰለት። እኔ የሟች ሰው ልጅ ነኝ። ተፈጥሮዬ ከማይሞቱ ሳታውያን ከሆኑ ከእግዚአብሔር መላእክት ወገን አይደለም። ኃጢአተኛ የምሆን የእኔ የአገልጋይ ስሜ ቀውስጦስ ነው። የአባቴ እናት የማገር ከሸዋ አውራጃዎች መካከል የካህናት ርስት የሆነች ዞረሬ የምትባለው ሀገር ናት። ወደ አንተ የመጣሁትም የአምላክ እናት በሁለት ወገን ድንግል በሆነች በእመቤታችን በቅድስት ድንግል ማርያም የአማላጅነቷ ታምር ነው። ክቡር አባቶ የምነግርህን ጥቂት ነገር በእኔ ምክንያት አይደለ፣ የአምላክህ እናት አባትና እናቴን አብዝታ ከመውደዷ የተነሳ የተደረገልኝ ድንቅ ስማ፣ አድምጠኝም። ዛሬ በዚህ ቀን በነገህ በፊትህ ከልጁ ጋር የቆመው የዚህ ታላቅ ካህን ሚስትና የእናቴ እህት ወደ ሆነችው ወደ ወለደች እናቴ ሄድኩኝ። ይህ የምነግርህ የዚያ ሴት ባል የሆነው ካህን ከልጁ ጋር ወደ አንተ ሊመጡ በተነሱ ጊዜ ከአንተ ክህነት ለመቀበል ወደ አንተ ዘንድ የመምጣታቸውን ዜና ሳልሰማ ይህ ካህኑ አባት የጸጋ ዘአብ ብቻዬን ትቶ ይመጣ ሌሊት ተኝቼ ሳሉ በስውር ተነስተው ወደ አንተ መጡ። ከተነሱ በኋላ በሶስት ሳምንት ይህን ከእኔ የተሸሽገው የመምጣታቸውን ወሬ ትላንትና አንድ የሀገሬ ሰው ነግሮኝ ሰማ። ዛሬም በጠዋት ወደዚህ መምጣታቸውን ጠየቅኋት። እርሷም ልጅ አትዘን፣ በበቅሎ ተቀምጠ ስንቅህን ባያስጭነ ከአገልጋዮች ጋር ወደ ጳጳሱ ትሄዳለህ አለች። ይህን ንግግሯ እንደሰማው ባልሽና ልጆች ወደ ጳጳሱ ሲሄዱ ተሸሽጎች ስለሄዱ እኔ ብቻዬን ጳጳሱ ወዳለበት እሄዳለሁ እንጂ ከአገልጋዮች ጋር አልሄድም ብዬ እምቢኝ አልኳት። ይህንንም ተናገረ። ከቤቷ ወጣ፣ ወደ ቤተክርስቲያንም ሄዱ። ገብቼም በሁለት ወገን ድንግል በሆነች በእመቤታችን በአምላክ እናት ማርያም ስዕል ፊት ቆሜ እመቤቴ ሆይ ወደ ጳጳሱ ለመሄድ መንገዴን ቀና አድርግልኝ ብዬ ጸለይኩ። ከቤተ ክርስቲያንም ወጥቼ ዳግመኛ እናቴ ይዛ ልታስረኝ ከመምጣትም ልታስቀረኝ ስጠብቀኝ አገኘኋት። እንደምትጠብቀኝም ባስተዋል ጊዜ ሸሸኋት። ወደ ሀገሬ ሰዎች ወደ እኔ የሚወስደውን ማቀበት ሮጥ ጀመሩ። እርሷም ጮኸች።
ሁለቱ ካህናት እንዲይዙኝ ያዘዘቻቸው። በዚህ ጊዜ ታላቅ ነጭ ንስር ከሰማይ ወርዶ አነሳኝና በክንፎቹ ተሸክሞ ወደ አየር አወጣኝ። ከዚህ ቀን አስቀድሞ ከተወለዱ ጀምሮ እስከ ዛሬ ድረስ ያንን የሚመስል ንስር ስላላየሁ እጅግ ፈራሁ። እርሱ ግን በአንተ ላይ ምንም ምንም ክፉ አላደርግምና አትፍራኝ። ዛሬ በዚህ ቀን ፈጥኜ ጳጳሱን ፊት እንዳደርስህ አምላክን ከወለደች ከእመቤታችን ማርያም ዘንድ ወደ አንተ ተልኬአለሁና ብሎ በሰው አንደበት አነጋገረኝ። ይህንንም እያለኝ በክንፎቹ አቅፎ ወደ አንተ አደረሰኝ። በፊትህም አቆሞኝ ወደ ሰማይ አረገ። አባት ሆይ ከአጠገቤ በርሮ ወደ ሰማይ ሲወጣ ወደ ሰማይ ሲያርግ አታየውምን? ያን ጊዜም አባ ቄርሎስ ዓይኖቹን ወደ ሰማይ ቀና አቀና። ነገር ግን አባ ቀውስጦስ እንጂ የእግዚአብሔር መልአክ እርሱ አላየው። ዳሩ ግን ክንፎቹን ሲያማታ ድምፁ ሰማ፣ እንደ መብረቅ ነጎድጓድ ድምፁ ይሰማ ነበርና። ከጳጳሱ ከአባ ቄርሎስ ጋር የነበሩ ሰዎች ሰሙ፣ ይህንንም ድንቅ አዩ። ከዚህ በኋላ ጳጳሱ አባታችን ጸጋጻብ ወዳለበት መለስ ብሎ አስቀድሜ ስሙን የጠየቅኩ ስሙን ቆስጦስ የተባለ ብላቴና ይህ ነውን? አለው። ጸጋጻብም አሁን አባቶች ቅድም በመካከላችን ከአየር ሳይወርድ በፊት ዜናውን የጠየቀኝ ብላቴና ቆስጦስ ይህ ነው አለው። አባት ጸጋጻብም በተጸነሰና በተወለደ ጊዜ ወደ ጳጳሱ እስከቀረበባት እስከዚያች ቀን ድረስ እግዚአብሔር በአባ ቆስጦስ ላይ የገለጠውን ታምሩን ለጳጳሱ ነገረው። ጳጳሱም ይህን ሁሉ ድንቅ ከሰማ በኋላ ከክብር መንበሩ ተነስቶ ወደ አባ ቀውስጦስ ቀርቦ በፊቱ እጅ ነሳ፣ እንዲህም አለ። ቀውስጦስ ሆይ በእውነት አንተ በሰማይና በምድር ፈጣሪ በእግዚአብሔር ፊት የከበርህ ብላቴና ነህ። ብርሃናዊ የእግዚአብሔር መልአክ በዚህ ሌሊት ስምህንና ንጽህናህን እንደነገረኝ አገኘሁህ። ዜናህንም ሁሉ ነገረኝ። ከዚህም በኋላ ከአባታችን ከተክለ ሃይማኖት ጋር የዲቁና ሹመት ስርዓት አደረሰላችሁ። በአንዲት ቀንም አብሮ ዲቁና ሾማቸው። በራት ጊዜም አቡነ ተክለ ሃይማኖትን በቀኙ አቡነ ቀውስጦስን በግራው አስቀመጣቸው። ከእነርሱም ጋር እየተጨዋወተ እንደ ታላላቅ መምህራንም ስለ ሃይማኖት ትምህርት እየጠየቃቸው እነርሱም የመጽሐፍትን ሁሉ ምስጢር የቅድስት ቤተክርስቲያንንም ስርዓት እየነገሩት አብሯቸው አደረ። ያለ እንቅልፍ ሲጨዋወቱ አደሩ። የሌሊቱም ርዝመት አልታወቃቸውም። ነግቶ ፀሐይ ከወጣም በኋላ ቀኑን ሙሉ ሳይበሉና ሳይጠጡ ውለው መሸባቸው። ህዝቡም ጳጳሳችን ዛሬ በዚች ቀንና ሌሊት ከነዚህ ህፃናት ጋር ከመጫወት በቀር ለተግባር የለውም ምን ብለው ታዘቡት። በአራተኛው ቀን ወደ ሀገራቸው ይመለሱ ዘንድ ባርኮ ሸኛቸው። ወደ ሀገራቸውን በሰላም ተመለሱ። እግዚአርያ ዲቁና ተቀብለው የመምጣታቸውን ዜና ስትሰማ በጣም ደስ አላት። እንደ ሙሴ እህትም ከበሮ ይዛ በአባቶቿ በነቢያት ምስጋና እንዲሁ ብላ ቀነቀነች፣ ዘመረች። ፈጽሞ የተመሰገነ እግዚአብሔር እናመሰግነዋለን። የሰማይ መላእክት ሁሉ አንተን ያመሰግናሉ። ለአንተ ምስጋና ይገባል ለዘላለሙ አሜን። ሀሌሉያ። ከአባቶቻችን ጊዜ ጀምሮ ዛሬ እስካለነው አገልጋዮቹ ድረስ ለረዳን ለእግዚአብሔር ብርሃንም ከጨለማ እኛንም የአብርሃምና የይስሐቅና የያዕቆብ ልጆች እንደሆኑ እንደ ቅዱሳን አባቶቻችን ከአሕዛብ መካከል ለይቶ እርሱን ለማምለክ ላደለን ለእርሱ ምስጋና እናቀርባለን። አምላካችንና አዳኛችን ይረዳናል። አምላካችንስ የድህነት አምላክ ነው። እንደ አሕዛብ አምላክ ድንጋይ የለዘበ እንጨት አይደለም። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። የክብር ንጉሥን ፈጽሜ አመሰግነዋለሁ፣ ከፍ ከፍም አደርገዋለሁ። ቃሉ እውነት፣ ነገሩም የታመነ ነውና ጎዳናዎቹ የቀኑ ናቸው። በጻድቃኑም ላይ የቸርነት ስራው ድንቅ ነው። መንግስቱ ዘላለማዊ፣ ግዛቱም ለልጅ ልጅ ነው። ወደ ጎዳና ወጥታ ይህንን ሁሉ የአባቶቿ መዝሙር እየዘመረች እያሸበሸበች ልጆቿ አቡነ ቀውስጦስና አቡነ ተክለ ሃይማኖትን ተቀበለቻቸው። ከዚህም በኋላ አቡነ ቀውስጦስ የቅድስት ቤተክርስቲያንን ስርዓት ሁሉ እያጠና እያስተማረ ከአባ ጸጋ ዛብ ጋር ተቀመጠ። ከዚህ በኋላ አባታችን ተክለ ሃይማኖት የዘጠኝ ወር ከስድስት ወር አቡነ ቀውስጦስ ከዚህ በኋላ አባታችን ተክለ ሃይማኖት የ19 ዓመት ከስድስት ወር አቡነ ቀውስጦስ የ19 ዓመት ወጣቶች ሲሆኑ ጸጋ ዛብና እግዚአብሔር አረፉ። ባረፉም ጊዜ አባትና እናቱ አባ ቀውስጦስን ሊጎበኙት አቡነ ተክለ ሃይማኖትንም በአባቱና በእናቱ እረፍት ምክንያት ሊያስተዛዝኑት መጡ። በዚያን ጊዜ እርሱም ከዝምም ወጥቶ በእነዚህ ቅዱሳን መቃብር አጠገብ ቤተክርስቲያን ውስጥ ተቀምጦ ነበር። የመጽሐፍ ትርጓሜ የሚማሩ ሰዎች በቃል የሚነግራቸውን ያዳምጡ ነበር። ያን ጊዜ እነሆ አባትና እናትህ ከቤተ ክርስቲያን ወደ ውጭ ቆመዋል፣ ሊጎበኝ መጥተዋል፣ እየጠበቁ ነውና ሰላም ትላቸው ዘንድ ውጣ አሉት። ከነገሩት ሰዎች ይህን ሰምቶ አባትና እናት አምላክ ኢየሱስ ክርስቶስ በሁለት ወገን ድንግል የሆነች እናቱ እመቤት ቅድስት ድንግል ማርያም ናት። እነዚህ
የአምላኬን የጽድቁን የትምህርትና የሃይማኖት ቃል ከእኔ እየሰሙ የሚማሩት ወገኖች ናቸው አላቸው። ይህንንም ነገር ተናግሮ ከቤተ ክርስቲያን ለመውጣት እንቢኝ አለ። ትምህርቱን እየሰሙ ከእርሱ ጋር የነበሩት ሰዎችን ማስተማሩን ቀጠለ። እኒያም ሰዎች መምህር ሆይ እያሳደጉ አያት ህይወት ብን ጽዮንና ጸጋ ዛር ሚስቱም እግዚአብሔርያ የሙት ልጅ ልትሆን ስለተለዩ የጎበኙ ዘንድ ከሩብ ሀገር መጥተዋልና ወላጆችን ወጥተ ሰላም በላቸው። ለእኛም በሌላ ቀን ትነግረናለህ። ትምህርት ዘውትር አያልቅብህንምና ሞት ሳያገኝህ በድህነት እስካለህ ታስተምረናለህ አሉት። እርሱም መልሶ አላቸው፣ ጌታ በወንጌሉ ቃል እናቱ እመቤታችን ማርያም እና ወንድሞቹ እንደ እኔ ሊያገኙት በፈለጉ ጊዜ አባትና እናቴ የአባቴን ፈቃድ የሚፈጽሙ ናቸው ያለውን አባቱና እናቱን ሚስቱ ልጆቹን እርሷን ትቶ የተከተለኝ ቃሌንም የሚሰማ ስለ እኔም ነፍሱን የሚጥላት በኋለኛው ዘመን ያገኛታል ያለውን አልሰማችሁምን? እናንተ በሃይማኖት ያሳደጉኝ ዘመዶች ስላረፉ የሙት ልጅ አላችሁ። እግዚአብሔር በመንግስተ ሰማያት የድካማቸውን ዋጋ ይስጣቸው። ለወዳጆቹ የተናገረውን ቃል አይታበልምና ለእኔ ግን የወላጅ አልባዎች አባት የባልቴቶቹም ረዳት አለልኝ። እርሱም በዘመኔ በደህንነትና በሰላም ይጠብቀኛል። ይህንንም ተናግሮ በዚያች ቀን ቤተክርስቲያን ውስጥ ተሸሸገ። ሌሊት ዶሮ ሲጮህ ተነስቶ በጨረቃ ብርሃን ከቤተክርስቲያን ወጥቶ ሄደ። በሶስት ሰዓትም በችፋይ ግዛት ወዳለው ዱር ደረሰ። ከዚያም ገብቶ በምድረ በዳ ቅጠል እንቦይ የሴዴር ስርና አገዳ እየተመገበ ቀንና ሌሊት ይጸልይ ጀመር። ከዚህ በኋላ አገረ ገዢው አባቱ ገላውዲዮስ እናቱ እምነ ጽዮንን እመቤቴ ሆይ አንቺ ከወታደሮቻችን ሁሉ ጋር ወደ ሀገርሽን ተመለሽ፣ እኔ አባቴ እና እናቴ ሄደዋል ብሎ እስኪወጣ ድረስ በቤተ ክርስቲያን አጥር ውስጥ ብቻዬን ተሸሽጌ ልጃችንን ይዘዋለሁ። በሰንሰለት አስሬ ወደ ሀገር የወስደውና እንደ እኔ የዶሮ ገዢ ወይም በንጉሥ ፍቃድ በወግዳ ምድር የአባትሽ የማቴዎስ ሀገር ግዛት መስፍን አደርገዋለሁ አላት። እነ ጽዮንም ለባሏ እንዲህ ብላ መለሰችለት፣ ጌታዬ ሆይ የምትሰማኝ ከሆነ ይህንን የልጃችን የቆስጦስን ነገር ትተን ወደ ሀገራችን እንመለስ። ስጋውን በመናቅ ለአምላኩ ስላደረ ያለ እግዚአብሔር ፍቃድ አናገኘውምና እርሱ እንደ ጥላ እንደ ህልምም የምታል በዚችን ዓለም ሹመት በልቡ አይሻትም። ይህን ምክሬን የማትሰማኝ ከሆነ ግን አንተ የወደድከውን አድርግ፣ እኔስ የልጄን ነገር ሁሉ አያስጨንቀኝም። አምላኬ በማኅፀኔ ሳለ መርጦታልና እንደወደደ ያድርገው። እግዚአብሔር አስቀድሞ በእርሱ ላይ ያደረገውን ታምር የሆነውን ሁሉ አታስታውስምንም? ከአምላካችን ዘንድ በሆነ ታምር እርሱ ከተለየን በኋላ ስለ እርሱ ፋንታ ሌሎች ልጆች ሰጥቶናል። ለምን ቆስጦስን እንፈልገዋለን? ከእርሱ በኋላ የወለድናቸው እነዚህ ብላቴናዎች ይበቁናል። የአባ ቆስጦስ አባት ገላውዴዎስ ይህን የሚስቱን ምክር ሰምቶ ዳግመኛ በይ፣ አንቺም ዳግመኛ ምክሬን ስሚ፣ እኔ እስከ ሰኞ ድረስ እከተልሻለሁ፣ አንቺ ግን ቀድመሽ ረቡዕ ሂጂ። ካላገኘሁት እንደ መከርሽን ትቼ ወደ አንቺ እመጣለሁ። እስከ ሶስት ሳምንት የተሸሸገበትን ቦታ ፈልጌ ካላገኘሁት ደግሞ እመለሳለሁ። አንድ ጊዜ ለአፍታ ፊቱን ማየት አሰኝቶኛልና አላት። ይህንንም ብሎ አባቱ ጥቂት ጊዜ በጸላለች ሰነበተ። እናቱ ግን ከባሏ ሰራዊት ጋር ወደ ደውሮ ተመለሰች። ከዚህ በኋላ እምነ ጽዮን ወደ ሀገሯ በተመለሰች በአስራ ሁለተኛው ቀን ገላውዲዮስ ሎሌዎቹ ተኝተው ሳይሰሙት ፈረሱ ጭሮ በሌሊት ከጽላልሽ ተነሳ፣ ከእነርሱም ሸሸ። ዓለምንም መንኖ ወደ ትግራይ ሄደ። ሲሄድም መንዝ በደረሰ ጊዜ በእጆቹ የሚድህ አንዲትም እግሩ በንዳድ በሽታ የሰለለች ታማሚ ሰው በዚያ አገኘ። ያም ታማሚ ሰው በሁለት ወገን ድንግል በሆነች አምላክን በወለደች በእመቤታችን ማርያም ስም የተቀመጥክበትን ይህንን ፈረስህን ስጠኝ፣ እኔ የሚሄድበት እግር የሌለኝ ታማሚ ነኝ። አንተ ግን ባለ ጤና ነህና አንተ ሌላ ፈረስ ብዙም ሀብት ያለህ ባላባት ነህ፣ እኔ ግን ከሰው ሁሉ የባሰበት ድሃ ነኝና አለው። የእመቤታችን ማርያምንም ስም በሰማ ጊዜ ምጽዋት መስጠት የሚወድ ነውና ከፈረሱ ወርዶ ፈረሱ ከነፈረስ እቃው በእመቤታችን ስም ለድሃው ሰጠው። ወደ ትግራይ መንገዱን ቀጠለ። ሲሄድም አንጎት በደረሰ ጊዜ ታላቅ አውሬ መጣበት። ከአውሬውም ሲሸሽ እሾህ እግሩን ወቅቶት በጌታችን የልደት በዓል ቀን ቆሰለ። አብረውት ወደ ሮሃ ሲሄዱ የነበሩት ሰዎች ትተውት ሄዱ። እርሱም ብርቋቋ በሚባለው ምድረ በዳ ብቻውን ቀረ። በዚህ ጊዜ የአምላክ እናት እመቤታችን ማርያም ከሚካኤልና ከገብርኤል ድንቅ የሚያደርግ የልጇ ምስክሮች ከሆኑ ከቅዱስ ጊዮርጊስ እና ከገላውዲዮስ ጋር ከሰማይ ወርዳ በምድራዊት ንግሥት አምሳል ወደ እርሱ መጣች።
መላእክቱና ሰማዕታቱም የሀገሪቱ ታላላቅ ሰዎች መስለውት ነበር። አንተ ሰው እንደምን አለ አለችው። እርሱም እግዚአብሔር ከአንቺ ጋር ይሁን፣ እመቤቴ ከወዴት ታውቂኛለሽ? አንቺ እኮ ንግሥት ነሽ፣ እኔ ግን ከሩቅ ሀገር የተሰደድኩ ድሃ ነኝ አለች አላት። እንዲህም ብላ መለሰችለት፣ እኔስ ቀድሞ መቶሎሚ በሚባለው ንጉሥ ቤት በደውሮ ከአንድ ታላቅ አገረ ገዥ ጋር ሆነ አውቀሃለሁ። ዛሬም እግርህን ታመህ በአምላክ እናት በማርያም ስም እርዳታና ምጽዋት ስትለምን ከሩቅ አየሁህ። በዚህ ምክንያት ጥቂት ረዳህ ዘንድ መጣሁ። አሁና ጥቂት እንጓዝ። ከፊት ጨው ለማምጣት ወደ ትግራይ የሚሄዱ ነገሮች ስላሉ ከእነርሱ ጋር ትሄዳለህ። ይህንንም ብላ በእሾህ መወጋት ምክንያት ያበጠው እግሩ እንዳሰሰችው ወዲያውንም ዳነ። ከጓደኛው ጋር እንደሚጨዋወት ሰው እያነጋገረችው ከእርሷ ጋር ሄደ። አስቀድማ የጉዟቸውን ዜና የነገረችው ነጋዴዎች ጋር ሲደርሱ ነጋዴዎችን እንዲህ አለቻቸው፣ ወንድሞቼ፣ ይህ ሰው ወዳጄ ነው። እኔ ቀድሞ በሀገሩ ሳለ ጀምሮ አውቋለሁ። እርሱ ግን በሀገሩ ንጉሥ ቤት ሳለ በንጉሥ ዘንድ በልቡ የሚሻው ሁሉ ስረዳው ኖሬ አያውቀኝም። ዛሬም እጅግ አስጨናቂ በሆነ መንገድ ታሞ ብቻውን ከአራዊት ጋር በምድረ በዳ ተቀምጦ ከአምላክ እናት ማርያም እርዳታ ሲለምን አገኘሁት። ስለዚህ ነገር በልቤ አዝኖ አብሯችሁ እንዲሄድ ልቡ ወደ ወደደውም ስፍራ እንድታደርሱት በእግዚአብሔር ልጅ ስም አደራ ልላችሁ ወደ እናንተ መጣሁ። ክርስቶስን የምትወዱ የክርስቲያን ወገኖች ናችሁና እኔም ወደ ታላቁ ንጉሥ እሄዳለሁ። ሌላ ጉዳይ ስላለኝ ሄጄም እስከ አክሱም ድረስ ወደ እናንተ እመጣለሁ። በዚያም እስካገኛችሁ ድረስ ጠብቁኝ፣ እኔም እዚያ ጠብቃችኋለሁ፣ ታገኙማላችሁ። በመንገድም ያገኛችሁትም 60 ጠገራ ብር ከባለሟሎቹ የተረሳ የእርሱ ገንዘብ ነው። በዚህም ወርቅ ምክንያት የእኔ ነው ባይ ቢመጣባችሁ በሀገር ገዢዎች ፊት ለሚይዟችሁ እኔ አልፋለሁ። ይህንንም ተናግራ ከእነርሱ ተለይታ በመንገዳቸው ትይዩ ሄደች፣ ተሰወረቻቸው። ከዚህ በኋላ እነዚያ ነጋዴዎች ገላውዴዎስን እንዲህ ብሎ ጠየቁት፣ ጌቶች፣ ሀገርህ የት ነው? የዚች እጅግ የከበረች እመቤት ሀገሯ ወዴት ነው? የእርሷን ማንነት አንተም ከሀገርህ ተነስተህ እስከዚህ ስፍራ የመጣበትን ምክንያት እስኪያስረዳን እኛም በኋላ ያቺ እመቤት ያንተ እንደሆነ የነገረችን ወርቅ እንዴት እንዳገኘ ነው እነግርሃለን። ግን የጠፋብህ ወርቅ እኛ እንዳገኘ ነው ማን ነገራት? እኛ እኮ አናውቃትም፣ ያለ ዛሬም ያቺን እመቤት አላየናትም። አንተስ ከዚህ ቀን በፊት ቀድሞ ታውቃታለህን? ገላውዲዮስም እንዲህ ብሎ መለሰላቸው፣ እኔም ያለ ዛሬ ቀድሞ ከሀገሬ ሳለሁ የማውቃት አይደለችም። ነገር ግን ስለ ልቤ ሚስጥር ሁሉ ለእናንተ ከነገረቻችሁ ንግግሮ የተነሳ ከአምላኬ እናት የተላከች ይመስለኛል። የአምላኬ እናት እርሷ የሚስቴና የልጄ ወዳጅ ናትና፣ ስለዚህም ይህ ሁሉ ነገር ከእግዚአብሔር ዘንድ የሆነ ነው። ከገንዘቤ ወርቅ አልጠፋብኝም። ለዚህ ነገር ባነሳሳኝ በልጄ ምክንያት ቤቴንና ሚስቴን ትቼ ከዓለም ተለየሁ እንጂ ልጄ ፈቃዴን ሳይሻ የኔን ግብር ትቶ ለአምላኩ አድሯልና። በዚህ ምክንያት ይህ ብላቴና ገና በታናሽነቱ የዚህን ዓለም ማለፍ አስበው የኔን ተግባር ትቶ የአምላኩን ፍለጋ ተከተለ። እኔስ በአምላኬ ፊት እንደምን ሆናለሁ ብዬ የሞቴን ቀን አሰብኩ። በሌሊትም ተነስቼ እስከዚህ መጣሁ። ትናንትና አውሬ አጋጥሞኝ ከሱ ሸሽ ትልቅ ሾህ ወቅቶኝ መላ አካላቴ ያበጠ ታድነኝም ዘንድ ወደ አምላክነት ወደ እመቤታችን ማርያም አለቀስኩ። በስቃይ ውስጥ ሆኜ እየጮኩ ሳለቅስ ይቺ እመቤት መታ ወንድሜ ከነጋዴዎች ጋር ትሄድ ዘንድ ተነሳለች። ያን ጊዜም ይህን ትንሽ ስትለኝ በጣም ደነገጥኩ። ከተቀመጥኩበትም ተነሳሁ። ከህመሜም ዳን ከኋላዋም ተከትዬ እንደምታይኝ ወደ እናንተ መጣሁ። ነገር ግን መልስ ለመመለስ ፍርሃትና ድንጋጤ ስለያዘኝ አልተናገርኳትም። እናንተም እንደኔ እንዳያቸዋት ፊቷን ማየት ያስፈራልና። ከዚህ በኋላ እነዚህ ነጋዴዎች የደብሩ ሀገረ ገዢ ገላውዴዎስ አንተ ነህን አሉት። እርሱም እንጃ ማን ነገራችሁን አላቸው። አሁንማ ገላውዴዎስ እንደሆን ካወቅን በፊት አላወቅንህም ነበር። በዚያ ሴት ንግግር ምልክት አንተም በነገርከን በዚህ ነገር ምልክት አሁን አወቅን እንጂ በእኛም ዘንድ ስለሆነው የምንነግርህን ዜና ስማ። ባለፈው ወር ጨው ሸጠን ፈረስና በቅሎ ልንገዛ ከሀገራችን ተነስተን ሄድን። በመንገዳችንም ብዙ ፈረሰኞች በሸዋ አውራጃ ሁሉ ከተራራ እስከ ተራራ ሰው ሲፈልጉ አገኘን። እኛንም በመንገዳችሁ አንድ ታላቅ መኮንን እንደ ጥጥ በነጣ ፈረስ ተቀምጦ አላያችሁምን አሉ። እኛም አላየንም አልናቸው። እነርሱም ሳያገኙት ወደ ሀገራቸው ተመለሱ። እኛ ደግሞ 60 የወርቅ ዲናር ወደ ትጉለት በሚወስደው መንገድ ወድቆ አገኘን። ከእርሱም ጋር ይህ ወርቅ በባለሟሉ በገብረ ዋህድ እጅ የነበረ
የዶሮው አገረ ገዢ የገላውዲዮስ ወርቅ ነው የሚል ደብዳቤ ያገኘን። በዚህ ጊዜ የወርቁ ባለቤት እስኪመጣ ድረስ ይዘን ለሀገሬው ሰዎች አሳየን። የሀገሩም ሰዎች እኛ ምስክሮቻችሁ ነን፣ በዚህ ዘመን ንጉሳችን እርሱ ስለሆነ ሄዳችሁ ለአንጎቱ የሮሃ ንጉሥ ስጡት። የወርቁ ባለቤት ገላውዲዮስ ዓለምን ንቆ ሹመቱን ትቶ ሄዷልና ዛሬም ያለበትን ቦታ አናውቅም አሉን። ይህንንም ሰምተን ወርቁን ይዘን ለእንጎት ንጉሥ ልንሰጥ እስከዚህ ድረስ ይህን ወርቅ ባገኘን በሶስተኛው ቀን መንዝ በሚባል አገር እኒያ ሰዎች የፈረሱን ጸጉር ምልክት አድርገው እንደነገሩን አንድ ችግረኛ ሰው ነጭ ፈረስ ይዞ አገኘን። ወደ ችግረኛውም ሰው ቀርበ ስለ ፈረሱ ጠየቅን። እርሱም አገረ ገዢ ገላውዲዮስ እንደሰጠው ነገረን። ትላንትናም እዚች ስፍራ ደረስን፣ እዚሁ አደር፣ በጠዋትም ይህንን ወርቅ ልንሰጥ ወደ ንጉሥ እንሂድ እየተባባል ፀሐይ እስኪሞቅ ድረስ ቆየን። ከዚያም አንተ ከዚያች ፈጽመ ከከበረች እመቤት ጋር ወደ እኛ መጣ። በዚህ ምልክት አንተ በሸዋ ዜናው የሰማነው ገላውዲዮስ ትመስላለህ። ይህም ያገኘነው ወርቅ ያንተ ይመስለናል። እስኪ ነገርህን ሙሉ ሳትደብቅ ንገረን። በአምላክ እናት በእመቤታችን ማርያም ተማጽነናል። ገላውዲዮስም እንዲህ ብሎ መለሰላቸው፣ እኔም ከእናንተ በቀር ሌሎች ሰዎች እንዳያውቁኝ በእነርሱ ዘንድ ይህ ለእኔ የተደረገልን ነገር ሁሉ በከንቱ ለመወድስ እንዳይሆንብኝ ለሌላ ሰው እንዳትነግሩብኝ በእመቤታችን ማርያም አማጽናችኋለሁ። በከንቱ መወደስ በእግዚአብሔር ዘንድ የተናቀ የማይጠቅምም ነውና፣ ውዳሴ ከንቱን የሚወድ ሰው ለመንግሥተ ሰማያት የተገባ አይደለም፣ ነፍሱንም በውዳሴ ከንቱ ዋጋ ያጠፋልና። እኔ ገላውዲዮስ ነኝ፣ ምሕረቱ ለአብርሃም ልጆች ከዘላለም እስከ ዘላለም ነውና፣ ቸር በሆነው አምላካችን እናት ስም ለለመነኝ እስከ ለችግረኛው ሰው ምጽዋት የሰጠሁት እኔ ነኝ። ነገር ግን እስኪ ወርቁን አሳዩኝ፣ ከእኔ ገንዘብ መካከል ከሆነ አውቀዋለሁ፣ እቀበላችኋለሁ። ከእኔ ካልሆን ግን የቀድሞ ቅዱሳን አባቶቻችን መጽሐፍት እንደሚናገሩት የኃጢአት ስር የሆነውን ገንዘብ መውደድ እንዳያሸንፈኝ እኔ ያልወስደውም፣ ለንጉሥ ትሰጡታላችሁ። ከዚህ በኋላ ነጋዴዎቹ ሳጥኖቻቸውን ከፍተው ወርቁን አሳዩት። ወርቁንም አይቶ በግንባሩ ወደ ምድር ወድቆ በጉልበቶቹ ሰገደ፣ እንዲህም አለ፦ የአባቶቻችን የክርስቶሳውያን አምላክ ሆይ፣ አቤቱ ስራ ታላቅ ነው። ከተጸነሰበት ጊዜ ጀምሮ እስከዚች ቀን ድረስ ለልጄ ስላደረገው ሁሉ ምን እከፍልሃለሁ? ይህንንም ብሎ ወርቁ የእርሱ መሆኑን የልጁ የአቡነ ቀውስጦስ ነገር ከመጀመር እስከ መጨረሻው ለነጋዴዎቹ ነገራቸው። እነርሱም ሰምተው ለወዳጆቹ የሚገለጠውን የእግዚአብሔርን ቸርነት አደነቁ። ከእነርሱም ጋር እስከ ትግራይ ድረስ አብሮ ሄደ። በደህንነትና በሰላምም አክሱም ደረሰ። በዚያ ጊዜ በዚያም ስሙ ጌዲዮን ከተባለ አንድ መነኩሴ ጋር ተቀመጠ። በምንኩስና ቀኖና በጾም በጸሎት በነፍስ ተግባርም ሁሉ ይጋደል ዘንድ ጀመረ። የአባታችን የአቡነ ቀውስጦስ ረድኤት በረከት ጠብቀን፣ ኃጢአት በደላችን የሚደምስስልን ይቅር ይበለን። ሀገራችን ኢትዮጵያን ጽሉ ሰላም ያደርግልን፣ ፍቅር አንድነት ይስጠን። ከአባታችን ከአቡነ ቀውስጦስ ከመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ይክፈለን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር፣ ሲሳየነ ዘለለ ዕለትነ ሀበነ ዮም ኀርግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለአበሳ ለነ ኢታብአነ እግዚኦ ውስተ መንሱት አለ አድኅነነ ወባህላነ እምኩሉ ርኩስ መዚአኪ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ገብርኤል መልአኮ እግዝእትነ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብርክታንቲ እምንስቶ ብሩክ ፍሬ ከርሥኪ ተፈሥሒ ፍስሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ጸልይ ወሳሊ ምሕረት አበብኩ።